የተጫዋቾች ተደጋጋሚ ጉዳት የዘንድሮውን የአውሮፓ ሊጎች ፉክክር ድምቀቱን ሊያሳጣ ይችላል የሚለው አሁን የበርካቶች ግምት በመሆን ላይ ይገኛል። ዛሬ ምሽት በዩሮፓ ሊግ ማንቸስተር ዩናይትድ ከኤፍሲ 20፣ በዩኤኤፍኤል ካፕ ደግሞ አርሰናል ከቦልተን እንዲሁም ሊቨርፑል ከዌስትሃም ዩናይትድ ጋር ጨዋታቸውን የሚያደርጉ ይሆናል። የእነዚህን ጨዋታዎች ውጤት እንድትገምቱ እየጠየኳችሁ ለዛሬ ያዘጋጀውላችሁን መረጃ የማቀርብላችሁ ይሆናል። ለቻናል አዲስ ከሆናችሁ ሰብስክራይብ ማድረጉን እንዳትረሱ፣ እንዲሁም ላይክ እና ሼር ማድረጉ ይያልኩኝ። አሁን በቀጥታ ወደ መረጃዎቹ አልፋለሁ። ለቀናት ሲጠበቅ እንደነበረው ማንቸስተር ሲቲ ሮድሪ ከባድ ጉዳት እንዳጋጠመው በዛሬው ዕለት ይፋ አድርገዋል። ተጫዋቹ ታዲያ አሁንም ተደጋጋሚ ምርመራ እንደሚደረግለትና የጉዳቱ ሁኔታ በምን አይነት መልኩ እንደሚቀጥልም እንደሚመለከቱን የተገለጸው። ከዛ በተረፈ ታዲያ ክለቡ ተጫዋቹ በፍጥነት አገግሞ ወደ ሜዳ እንዲመለስም በመመኘት ነው ዛሬ መግለጫውን ያወጣው። ባለፈው ከአርሰናል ጋር በነበረው ጨዋታ ላይ በመጀመሪያው አጋማሽ ነበር ጉዳት አጋጥሞት ሮድሪ ተቀይሮ ለመውጣት እየተገደደው። አሁን ታዲያ ወደ ስፔንም አምርቶ በባርሴሎና ከጉዳዩ ጋር ተያያዥነት ያላቸውን ባለሙያዎች ካነጋገረና ጉዳቱ ከተመረመረ በኋላ ታዲያ የተጫዋቹ ጉዳት ከባድ መሆኑ ነው የተረጋገጠውና አሁን ተጫዋቹ ረዘም ላለ ጊዜ ከሜዳ እንደሚርቅ ነው የተገለጸው። ተጫዋቹ ታዲያ ይህንን ጉዳቱን ከማስተናገዱ በፊት ከቀናት በፊት አስቀድሞ ማለት ነው ዘንድሮ የጨዋታ መደራረቦች ተጫዋቾች አድማ እንዲያደርጉ ሊያደርጋቸው ይችላል ሲል ተናግሮ ነበር። ከቀናት በኋላ ታዲያ እሱም ተጎድቷል። ከሱ አስቀድሞ ታዲያ የሊቨርፑል ግብ ጠባቂ አሊሰንም ከጉዳት ጋር በተያዘና ከጨዋታ መደራረብ ጋር በተያዘ ማንም እኛን እያማከረን አይገኝም ብሎ መናገሩ ይታወሳል። እሱም ታዲያ በጉዳት ምክንያት ካለፈው የሊቨርፑል ጨዋታ ውጪ መሆኑ ይታወቃል። በዛሬው ዕለት በሚደረገው ጨዋታ ላይም እንደማይሳተፍ ነው የተገለጸው። በእነዚህ አይነት ሁኔታ ታዲያ የተጫዋቾች ተደራራቢ ጉዳቶች የዘንድሮን ውድድር ድምቀት ሊያሳጣ እንደሚችል ነው እየተገመተ የሚገኘው። በርካታ የቡድኖች ቁልፍ ተጫዋቾች ታዲያ እየተጎዱ ይገኛሉ። በማንቸስተር ዩናይትድ የውድድር ዓመቱ ከመጀመሩ በፊት አዲስ ፈራሚው ሌኒ ዮሮ እንዲሁም የክለቡ አጥቂ ራስሙስ ሆይሉንድን ጨምሮ በርካታ ተጫዋቾች መጎዳታቸው ይታወቃል። የአርሰናሉ ማርቲን ኦዴጋርድም በኢንተርናሽናል ውድድር ጊዜ ጉዳት እንዳጋጠመው ይታወቃል። ከዛ በተረፈ ታዲያ በተደጋጋሚ ከየቡድኖቹ በጉዳት ምክንያት የራቁ ተጫዋቾች አሉ። አሁን የሮድሪ ጉዳት በርካቶችን እያሳዘነም ይገኛል፣ እያሳሰበም ይገኛል። ከአሁን በኋላ ታዲያ ያሉት ውድድሮች በምን አይነት መልኩ የተጫዋቾች ጤና ላይ ተጽዕኖ ይፈጥራል የሚለው የሚታዩ ነው የሚሆነው። ካለፈው ዓመት በተለየ መልኩ ታዲያ በአውሮፓ ሻምፒዮንስ ሊግ ሁሉም ክለቦች በምድብ ማጣሪያ 8-8 ጨዋታ ነው የሚያደርጉት። ከዛ በኋላ ታዲያ ወደ ቀጣዩ ዙር ወደ 16ቱ የገቡ ከዛ በኋላ የሚቀጥሉ ነው የሚሆነውና እነዚህ ጨዋታ መደራረቦች ተጫዋቾች ላይ ሌላ ተጽዕኖ ሊፈጥር እንደሚችል ነው የተገለጸው። ከጉዳት ጋር በተያያዘ ታዲያ የሪያል ማድሪዱ ኪሊያን ምባፔም ለሳምንታት ከሜዳ እንደሚርቅ ነው የተገለጸው። በትላንትናው ዕለት በተደረገው ጨዋታ ላይ ተጫዋቹ በ80ኛው ደቂቃ ጉዳት ካጋጠመው በኋላ ተቀይሮ መውጣቱ ይታወሳልና በእለቱ ታዲያ አሰልጣኝ ካርሎ አንቸሎቲ ተጫዋቹ መቀየር ስለፈለገ ነው የቀየር ነው፣ ብዙም የሚያሳስብ ነገር የለም ብለው ነበር። ነገር ግን ምርመራ ከተደረገለት በኋላ ተጫዋቹ ከባድ ጉዳት እንዳጋጠመው ተረጋግጧል። በዚህም መሰረት በትንሹ ለ3 ሳምንታት ከሜዳ የሚርቅ ነው የሚሆነው። በዚህም መሰረት በስፔን ላሊጋ በማድሪድ ደርቢ ከአትሌቲኮ ማድሪድ ጋር የሚደረገው ጨዋታ ያመልጠዋል። ከዛም በአውሮፓ ሻምፒዮንስ ሊግ ከሊል ጋር የሚደረገው የሁለተኛው ሳምንት ጨዋታ ያመልጠዋል። በስፔን ላሊጋም ከቫያዶሊድ ጋር የሚደረገው ጨዋታ የሚያመልጠው ነው የሚሆነው። ከዛ በኋላ ታዲያ ወደ ኢንተርናሽናል ውድድር የምናመራ ይሆናል። ሌላኛው ስመጥርና ኮከብ ተጫዋች ታዲያ አሁን በጉዳት ምክንያት ለሳምንታት ከሜዳ እንደሚርቅ ነው የተረጋገጠው። የቀድሞው የማንቸስተር ዩናይትድ እንዲሁም የሪያል ማድሪድ ተጫዋች የነበረው ራፋኤል ቫራን በመጨረሻም ጫማውን መስቀሉን ዛሬ ይፋ አድርጓል። ከትላንትናው ዕለት ጀምሮ ታዲያ ተጫዋቹ ጫማውን ለመስቀል ማሰቡ ነበር ሲዘገብ የነበረው። በመጨረሻም ታዲያ ተጫዋቹ ጉልበት እንደከዳውና ከዚህ በላይ መቀጠል እንደማይችል በማሳወቅ ነው ዛሬ በኢንስታግራም አካውንቱ ላይ ከእግር ኳስ ዓለም ራሱን ማግለሉን ያስታወቀው። የ31 ዓመቱ ራፋኤል ቫራን ከማንቸስተር ዩናይትድ ጋር ያለው ኮንትራት ከተጠናቀቀ በኋላ ያለ ክለብ ይገኝ ነበር። በኋላ ታዲያ በዘንድሮ ውድድር ዓመት ወደ ሴሪአ የተቀላቀለውን ኮሞ በነፃ ዝውውር መቀላቀል ችሎ ነበር። ነገር ግን በመጀመሪያው ጨዋታ ላይ ነው ጉዳት አጋጥሞት ከሜዳ የወጣው። ከሳምፒዶሪያ ጋር በተደረገው ጨዋታ ጉዳት አጋጥሞት ወጥቷል። ከዛ በኋላ ታዲያ ተጫዋቹ ህመሙንና ጉዳቱን ለማስታከም ጥረት አድርጎ ነበር። በመጨረሻም ግን ጉዳቱ ብዙም ተስፋ የማይሰጠው እንደሆነ ካረጋገጠ በኋላ በ31 ዓመቱ ጫማውን ለመስቀል ወስኗል ማለት ነው። ተጫዋቹ ታዲያ ምርጥ የሚባል ጊዜን ነው በእግር ኳስ ህይወት ውስጥ ያሳለፈው። እንዳጠቃላይ በእግር ኳስ ህይወቱ
ለብሔራዊ ቡድንና ለክለቦች 573 ጨዋታዎችን ማድረግ ችሏል። ከ2010 ጀምሮ እስከ 2024 ለ14 ዓመታት ማለት ነው 26 ጎሎችን ማስቆጠር ችሏል። 9 ጊዜ አሲስት ማድረግ ችሏል። 22 የተለያዩ ዋንጫዎችን በተለያዩ ሀገራትና በኢንተርናሽናል ውድድርም ማሸነፍ ችሏል። የዓለም ዋንጫን ከፈረንሳይ ብሔራዊ ቡድን ጋር እንዲሁም የኔሽንስ ሊግን ማሸነፍ ችሏል። ቻምፒየንስ ሊግን 4 ጊዜ ከሪያል ማድሪድ ጋር አሸንፏል። ላሊጋን 3 ጊዜ አሸንፏል። የዓለም ክለቦች ሻምፒዮናን 4 ጊዜ አሸንፏል። የአውሮፓ ሱፐር ካፕን 3 ጊዜ አሸንፏል። ኮፓ ዴል ሬይ 1 ጊዜ፣ ሱፐር ኮፓ ዲ ስፓኛን 3 ጊዜ፣ ኤፍኤ ካፕና ኢኤፍኤል ካፕን ደግሞ ከማንቸስተር ዩናይትድ ጋር 1-1 ጊዜ አሸንፏል። በአጠቃላይ 22 ዋንጫዎችን ካሸነፈ በኋላ ተጫዋቹ በመጨረሻም ጫማውን ለመስቀል ወስኗል ማለት ነው። ራፋኤል ቫራን ታዲያ በሪያል ማድሪድ ምርጥ የሚባል የተከላካይ መስመርን ከሰርጂዮ ራሞስ ጋር መገንባት የቻለ ተጫዋች ነው። ወደ ማንቸስተር ዩናይትድ ከመጣም በኋላ በመጀመሪያው አመቱ ጥሩ የሚባል ጊዜን ማሳለፍ ችሎ ነበር። ነገር ግን በመጨረሻም አልተቻለም። ከዩናይትድ ጋርም ታዲያ በመጨረሻው አመቱ ተደጋጋሚ ጉዳት ከሜዳ ሲያርቀው ነበር። በመጨረሻም አሁን ታዲያ ተጫዋቹ ጫማ ለመስቀል መወሰኑ ነው ዛሬ ይፋ የተደረገው። ያለፈው የማንቸስተር ሲቲ እና የአርሰናል ጨዋታ ታዲያ አሁንም አነጋጋሪ መሆኑን ቀጥሏል። በተለይ በእለቱ ከውጤቱ ይልቅ በጨዋታዎች ላይ የተከሰቱት ክስተቶች ናቸው አሁን ነገሩን ድምቀት እየሰጡት የሚገኙትና ከ10 አመታት በፊት የምናውቀውን የቀድሞውን የአርሰናል እና የማንቸስተር ዩናይትድን ባላንጣነት መልሰን በአርሰናል እና በማንቸስተር ሲቲ እየተመለከትን እንገኛለን የሚለው የበርካቶች ግምትም ሆኗል። አርሰናሎች ታዲያ አሁን ለማንቸስተር ሲቲ የራስ ምታት መሆናቸውንም ማመን ጀምረዋል። የማንቸስተር ሲቲ ተጫዋቾች ታዲያ አርሰናሎች በእለቱ ባደረጉት ነገር መበሳጨታቸውን የሚያሳዩ የተለያዩ አይነት ኢንተርቪዎችም ሲሰጡ ነበር። እንደውም አንዳንዶቹ የማንቸስተር ሲቲ ተጫዋቾችን ሲፎግሯቸው ከማንቸስተር ሲቲ ተጫዋቾች ውስጥ ቃለ መጠየቅ ያልሰጠ ተጫዋች አለ እንዴ በማለት ነው የተለያዩ አይነት ሜሚዎችንም በመስራት ላይ የሚገኙትና ረጅም ሰልፍ ያለውን ሰልፍም በማህበራዊ ሚዲያ ላይ በመለጠፍ ማንቸስተር ሲቲ ተጫዋቾች ከአርሰናል ጨዋታ በኋላ ጋዜጣዊ መግለጫ ለመስጠት ተሰልፈዋል በማለትም እየፈጎራቸው ይገኛል። እንዳጠቃላይ የቀድሞ የማንቸስተር ዩናይትድ ተጫዋች የሆነው ዌስ ብራውንም ታዲያ የማንቸስተር ሲቲ ተጫዋቾች በአርሰናል ሁኔታም ተበሳጭተዋል፣ አርሰናሎች ማንቸስተር ሲቲን በልጠው ተገኝተዋል ሲል ነው የገለጸው። በተለይ ኤርሊንግ ሃላንድ በአርሰናል ተጫዋቾች በጣም በመበለጡ ነው የተለያዩ አይነት ነገሮችን ስንመለከት የተመለከት ነውና አርሰናሎች ማንቸስተር ሲቲዎችን አንቀጥቅጠዋቸዋል ሲል ነው የቀድሞ የማንቸስተር ዩናይትድ ተጫዋች የሆነው ዌስ ብራውን የተናገረው። በጨዋታው ላይ ኤርሊንግ ሃላንድ ጎል ያስቆጠረ ቢሆንም ከዛ በኋላ ግን ተጫዋቹ ምንም አይነት እንቅስቃሴ እንዳያደርግ ጋብሪኤል ማጋሌሽ እና ዊሊያም ሳሊባ ከአርሰናል የመከላከያ አጥር ጋር በመሆን ተጫዋቹን አፍነው አስቀርተውት ነበርና ይህ ነገር አበሳጭቶታል። በመጨረሻ ደቂቃ ኳሱን አንስቶ ጋብሪኤል ላይ የወረወረበት ምክንያት እንዲሁም ጨዋታው ከተጠናቀቀ በኋላ ሚኬል አርቴታን እንደዛ የተናገረበት ምክንያት ወጣቱን የ17 ዓመት ተጫዋችንም የተናገረበት ምክንያት በአርሰናል ሁኔታ በመንቀጥቀጡ ነው ሲል ነው የቀድሞ የማንቸስተር ዩናይትድ ተጫዋች የሆነው ዌስ ብራውን የተናገረው። የአርሰናል ተጫዋቾች ታዲያ ማንቸስተር ሲቲን ማንቀጥቀጣቸውንም ማመን ጀምረዋል። ምክንያቱም በእለቱ የተፈጠረውን ከዛ በኋላ ያለውንም ሁኔታ በመመልከት አርሰናሎች ታዲያ አሁን እየሰሩት ባለው ሁኔታ ደስተኛ መሆናቸውንም ነው እየገለጹ የሚገኙት ማለት ነው። በ1990ዎቹ እንዲሁም በ2000 መጀመሪያ አካባቢ በነበረው ሁኔታ በማንቸስተር ዩናይትድ እና በአርሰናል መካከል ያለው ባላንጣነት አስገራሚ ባላንጣነት ነበር። ተጫዋቾች አይነጋገሩም። ወደ ሜዳ በሚያልፉበት ጊዜ በመተላለፊያ ቦታ ላይ ምንም አይነት ንግግር አይነጋገሩም፣ በቦታው ላይ ይጣሉ ነበር። የነ ሮይ ኪን፣ የነ ጋሪ ኔቨል፣ የነ ፓትሪክ ቬራን ጥሎችና ጭቅጭቆች ማስታወስ ያስፈልጋል። በጊዜው የነበረው ባላንጣነት ታዲያ አስገራሚ የሆነ ባላንጣነት ነበር በአርሰናል እና በማንቸስተር ዩናይትድ መካከል የነበረው ማለት ነው። ከዛ በኋላ እነ ጆዜ ሞሪኒሆ መጥተው ባላንጣነቱን ሰፋ አድርገውታል። ቼልሲ ከአርሰናል ከማንቸስተር ዩናይትድ ጋርም እየተፎካከረ ዋንጫውን ያሸነፈበት ሁኔታ ነበር። ከቅርብ ጊዜ ወዲህ ደግሞ ማንቸስተር ሲቲ የበላይነቱን ወስዷል። ማንቸስተር ሲቲን ሲፎካከር የነበረው ደግሞ ሊቨርፑል ነው። በሊቨርፑልና በማንቸስተር ሲቲ መካከል ያለው ባላንጣነት ግን የጥል ወይም ደግሞ የተፎካካሪነት አይነት ሳይሆን የመከባበር ሁኔታ ብቻ ነው። በአሰልጣኞቹ መካከል መከባበር አለ፣ በተጫዋቾቹ መካከል መከባበር አለ። ማንም የተለየ ነገር አይናገርም። እንዲሁም በሜዳ ላይም ቢሆን ሽኩቻ ወይም
ደግሞ ጥልን አንመለከተም ጫዋታዎችን ብቻ ተጫውተው ተሸናንፈው ነው የሚወጡትና በሊቨርፑልና በማንቸስተር ሲቲ ማሐከል ያለው ባላንጣነት ብዙም ጥል የበዛበት ፍትጊያ የበዛበት አይደለም። አሁን ግን በአርሰናልና በማንቸስተር ሲቲ ማሐከል ያለው ቀጣዩን ጨዋታ እንድንናፍቅ አድርጎናል። በኤምሬትስ ላይ በሚደረገው ጨዋታ ላይ ሁለቱ ክለቦች ከተገናኙ ምን አይነት ሁኔታ ይፈጠራል የሚለው የበርካቶች ጥያቄ ነው። በተለይ በርካታ የአርሰናል ተጫዋቾች እንዲሁም ደጋፊዎች በማንቸስተር ሲቲ ተጫዋቾችና ሁኔታ የተበሳጩ ቂም ያዙም አሉ። ለምሳሌ ጋብርኤል ማጋለሽ በተወረወረበት ኳስ ቂም ሊይዝ ይችላል ብለን መገመት እንችላለን። ከዛ በተረፈ ታዲያ አሰልጣኝ ሚኬል አርቴታን በዛ አይነት ሁኔታ ኤርሊንግ ሃላንድ መናገሩ ራሱ በርካቶችንም ያስቆጣ ይገኛልና በቀጣይ በአርሰናልና በማንቸስተር ሲቲ መካከል የሚደረገው ጨዋታ ከውጤቱ ይልቅ በሜዳው ላይ ሊፈጠር የሚችለውን ግብግብ እንዲሁም ካርዶችን ለመመልከት በርካቶች ከአሁኑ በመጓጓት ላይ ይገኛሉ። የሚፈጠረው ነገር ታዲያ ጊዜው ሲደርስ የምንመለከት ነው የሚሆነው። አሰልጣኝ ሚኬል አርቴታ ታዲያ ከማንቸስተር ሲቲዎች አስተያየት ጋር በተያዘ አርሰናሎች መጥፎ አይነት አጨዋወትን ይጠቀማሉ፣ ጨዋታዎችን ለማበላሸት የተለያየ አይነት መጥፎ ጥበቦችን ይጠቀማሉ የሚሉ ውንጀላዎች ተሰንዝሮባቸው ነበርና አሰልጣኝ ሚኬል አርቴታ ለዚህ ጉዳይ ምላሽ እንዲሰጥ ጠይቋልና ምንም አይነት ነገር መናገር አልፈልግም፣ ለአራት ዓመት እዛ ቆይቻለሁ በማንቸስተር ሲቲ ማለት ነው። ስለዚህ ሁሉም ነገር ምን እንደሆነ በደንብ አውቃለሁ፣ እመኑኝ ሁሉንም ነገር አውቃለሁ፣ ምንም ነገር አልናገርም ሲል ነው ሚኬል አርቴታ የመለሰው። የቶተናም ሆትስፐሩ የፊት መስመር አጥቂ ሶን ሆንግ ሚን ከኮንትራት ቆይታው ጋር ጥያቄ ቀርቦለት ነበር። ተጫዋቹ ታዲያ እስካሁን ማንም ስለ ኮንትራት ሁኔታ እንዳላነጋገረው ነው የተናገረው። ተጫዋቹ ታዲያ ህልሙ ዘንድሮ ከቶተናም ሆትስፐር ጋር አንድ ዋንጫ ማሸነፍ እንደሆነ ነው የተናገረው። ከክለቡ ጋር ዋንጫ ማሸነፍ አለብኝ፣ የክለቡ ደጋፊዎች ዋንጫ ያስፈልጋቸዋልና ዋንጫ ስለማሸነፍ ነው እያሰብኩኝ ያለው ሲል ነው ሶን ሆንግ ሚን የተናገረው። እስካሁን ከኮንትራት ጋር በተያያዘ ማንም ያነጋገረኝ ሰው የለም ሲል ተናገረው። ተጫዋቹ ኮንትራቱ በ2025 ነው የሚጠናቀቀው። እስካሁን ታዲያ ምንም አይነት የኮንትራት ንግግር አልጀመሩም። በዚህ አይነት ሁኔታ የሚቀጥል ከሆነ ታዲያ በክረምቱ ተጫዋቹ ክለቡን በነፃ የሚለቅ ነው የሚሆነው። አድማጮች ዛሬ ምሽት ላይ በኢኤፍኤል ካፕ እና በዩሮፓ ሊግ ጨዋታዎች የሚደረጉ ይሆናል። አርሰናል በሜዳው ቦልተን ወንደርስን 3 ሰዓት ከ45 ላይ የሚያስተናግድ ነው የሚሆነው። በዚህ ጨዋታ ላይ ታዲያ የአርሰናሉ የወጣት ግብ ጠባቂ በጨዋታው ላይ የክለቡ ግብ ጠባቂ በመሆን ወደ ሜዳ እንደሚገባ ነው የተገለጸ የሚገኘው። የ16 ዓመቱ ጃክ ፖርተር የክለቡ ግብ ጠባቂ ይሆናል። ምክንያቱም ዴቪድ ራያ መጠነኛ ጉዳት በማንቸስተር ሲቲ ጨዋታ ላይ እንዳጋጠመው ነው የተገለጸውና እረፍትም ያስፈልገዋል ተብሏል። እንዲሁም ኔቶ ደግሞ አዲስ ፈራሚው ኔቶ ደግሞ በካራባው ካፕ በመጀመሪያው ዙር ማለት ነው በመጫወቱ በዚህ ጨዋታ ላይ መሳተፍ አይፈቀድለትም። እንዲሁም አዲስ ፈራሚው ትራፎርድም ታዲያ ጉዳት አጋጥሞታልና በዚህ ምክንያት አርሰናሎች ዛሬ በጃክ ፖርተር በወጣቱ በታዳጊው በ16 ዓመቱ ወጣት ተጫዋች ወደ ሜዳ ይገባሉ ተብሎ ይጠበቃል። ከዛ በተረፈም ታዲያ የተወሰኑ ወጣት ተጫዋቾች በዛሬው ጨዋታ ላይ የመሰለፍ እድል እንደሚያገኙ ነው እየተገለጸ የሚገኘው። ሁለቱ ክለቦች ለመጨረሻ ጊዜ የተገናኙት በ2012 ነው። ቦልተን ወንደርስ ፕሪሚየር ሊግ ውስጥ በነበረበት ጊዜ ማለት ነው። በወቅቱ ታዲያ 0 አቻ በሆነ ውጤት ነው የተለያዩት በቦልተን ወንደርስ ሜዳ ማለት ነው። እንዲሁም በአርሰናል ሜዳ በተደረገው ጨዋታ ደግሞ አርሰናሎች 3-0 በሆነ ውጤት አሸንፈዋል። ለመጨረሻ ጊዜ በሊግ ካፕ ወይም ደግሞ በኤኤፍኤል አሁን በሚባለው ካፕ ሲገናኙ አርሰናሎች 2-1 በሆነ ውጤት ማሸነፍ ችለዋል። ዛሬ ታዲያ ከአመታት ቆይታ በኋላ ከ12 ዓመት ቆይታ በኋላ ነው ሁለቱ ክለቦች የሚገናኙት ማለት ነው። እንዳጠቃላይ አርሰናሎች ያለፉትን ሁለት ጨዋታዎች በተከታታይ ከአታላንታና ከማንቸስተር ሲቲ ጋር በአቻ ውጤት ማጠናቀቃቸው ይታወቃል። ቦልተን ወንደርስ ደግሞ በሜዳው በሊግ ዋን ጨዋታ ማለት ነው ሪዲንግን ያሸነፈ ሲሆን በሃደርስፊልድ ታውን ደግሞ ተሸንፈዋልና ሁለቱ ክለቦች ዛሬ ምሽት የሚያደርጉት ጨዋታ ይጠበቃል። ይህን ጨዋታ ማን የሚያሸንፍ ይመስላችኋል? ግምታችሁን በሀሳብ መስጫ ሳጥን ውስጥ አኑሩልኝ። ሌላው ደግሞ 4 ሰዓት ላይ የሚደረገው ተጠባቂው ጨዋታ በሊቨርፑልና በዌስትሃም ዩናይትድ መካከል የሚደረግ ጨዋታ ነው። በሁለቱ የፕሪሚየር ሊግ ክለቦች መካከል የሚደረግ ጨዋታ ነው። አሰልጣኝ አርነ ስሎት ታዲያ የመጀመሪያውን የዋንጫ ጨዋታቸውን የሚያደርጉ ነው የሚሆነው። ከዛ በተረፈ ዌስትሃም ዩናይትዶች ዘንድሮ አጀማመራቸው ጥሩ የሚባል አይደለም። በፕሪሚየር ሊጉ እስካሁን ታዲያ አንድ ጨዋታን ብቻ ነው ማሸነፍ የቻሉት። በሊግ ካፕ ደግሞ ቦርንማውዝን በማሸነፍ ለዚህኛው ውድድር መድረስ ችለዋል ማለት ነው። ነገር ግን በተከታታይ ያደረጓቸውን 3 ጨዋታዎች
ማሸነፍ አልቻሉም። በሲቲና በቼልሲ ተሸንፈዋል። እንዲሁም ከፉልሃም ጋር ባደረጉት ጨዋታ ደግሞ አቻ ነው የተለያዩትና ዛሬ ሊቨርፑልን የሚገጥሙ ይሆናል። ሊቨርፑል ታዲያ ያለፉትን ሁለት ጨዋታዎች ማሸነፍ ችለዋል በፕሪሚየር ሊጉና በሻምፒዮንስ ሊጉ ማለት ነው። ከዚህም በፊት ታዲያ ለመጨረሻ ጊዜ ሁለቱ ክለቦች በፕሪሚየር ሊጉ ሲገናኙ በለንደን ስቴዲየም ሁለት አቻ በሆነ ውጤት ነው ያጠናቀቁት። ከዛ አስቀድሞ ደግሞ ባለፈው አመት በሊግ ካፕ ወይም ደግሞ በኤፍኤል ካፕ በደረገ ጨዋታ ደግሞ ሊቨርፑሎች 5-1 በሆነ ውጤት ማሸነፍ ችለዋል። ከሊቨርፑልና ዌስት ሃም ዩናይትድ ጨዋታ መጠናቀቅ በኋላ ታዲያ የቀጣይ ዙር ድልድልም የሚወጣ ነው የሚሆነው። ሌላው የዛሬው ተጠባቂ ጨዋታ ደግሞ በማንቸስተር ዩናይትድና በኤፍሲ 20 መሃከል የሚደረገው የዩሮፓ ሊግ ጨዋታ ነው። ምሽት 4 ሰዓት ላይ ኦልድ ትራፎርድ ላይ የሚደረግ ጨዋታ ነው። አሰልጣኝ ኤሪክ ቴን ሃግ ታዲያ የቀድሞ ክለባቸውን የሚገጥሙ ነው የሚሆነው። በዚህም መሰረት ዛሬ በሜዳቸው ኤፍሲ 20ን የሚያስተናግዱ ነው የሚሆነው ማለት ነው። ከሁለቱ ክለቦች ጋር በተያያዘ ታዲያ ከዚህም በፊት ሁለቱ ክለቦች ተገናኝተው አያውቁም። ኤፍሲ 20 ከእንግሊዝ ክለቦች ጋር 13 ጊዜ ተገናኝቶ አንድ ጊዜ ብቻ ነው ማሸነፍ የቻለው። 7ቱን ተሸንፎ 5ቱን ደግሞ በአቻ ውጤት ነው ያጠናቀቀው። ማንቸስተር ዩናይትዶች በ2012 ሁለት የሜዳቸውን ጨዋታ በዩሮፓ ሊግ ማለት ነው ከተሸነፉ በኋላ ካደረጓቸው 24 ቀጣይ ጨዋታዎች የተሸነፉት አንዱን ብቻ ነው። 18ቱን አሸንፈው 5ቱን ደግሞ አቻ ወጥቷልና በሜዳቸው በቅርቡ ያስመዘገቡት ያለው ውጤት በዩሮፓ ሊግ ምርጥ የሚባል ነውና ይህንን ማስቀጠል ይፈልጋሉ። ኤፍሲ 20ዎች በዩሮፓ ሊግ በመጨረሻ ያደረጓቸውን 7 ጨዋታዎች ማሸነፍ አልቻሉም። ለመጨረሻ ጊዜ ታዲያ በ2013 ነው የተሳተፉትና ከሰባቱ ጨዋታዎች 4ቱን አቻ ወጥተው 3ቱን ደግሞ ተሸንፈዋል ማለት ነው። ብሩኖ ፈርናንዴዝ ወደ ማንቸስተር ዩናይትድ ከመጣ ከ2018 የፌብሩዋሪ ወር ጀምሮ ማለት ነው በዩሮፓ ሊግ በርካታ ጨዋታዎች ላይ በመሳተፍ በርካታ ጎሎች ላይ መሳተፍም የቻለ ተጫዋች ነው። 35 ጎሎች ላይ ተሳትፏል። 20 ጎል አስቆጥሮ 15ቱን አሲስት በማድረግ ማለት ነው ዛሬም ታዲያም ክለቡን ያገለግላል ተብሎ ነው የሚጠበቀው። የታዲያ ማንቸስተር ዩናይትድና ኤፍሲ 20 የሚያደርጉት የመጀመሪያው ጨዋታቸው ነው። ዩናይትዶች ከዚህም በፊት ከሆላንድ ክለቦች ጋር ባደረጉት ጨዋታ አንድ ጊዜ ብቻ የተሸነፉት በሜዳቸው ማለት ነው። በ9 ጨዋታዎች የተሸነፉት አንዱን ብቻ ነው። 7ቱን አሸንፈው አንዱን ደግሞ አቻ ወጥተዋል። በአያክስ ነበር በ2012 የተሸነፉትና ዛሬ የሚያደርጉት ጨዋታ ይጠበቃል። ከማንቸስተር ዩናይትድና ኤፍሲ 20 ማን የሚያሸንፍ ይመስላችኋል? ግምታችሁን በሀሳብ መስጫ ሳጥን ውስጥ አኑሩልኝ እያልኩ ለዛሬ አዘጋጀውላችሁን በዚሁ አጠናቅቄያለሁ። ደህና ቆዩኝ።